Let me know when you want me to stop. Okay. You're gonna keep going? Hi, Tutu. Okay.
very turn off. I didn't get. ሰላም እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ደግሞ ወደ ናሽናል ሞል ጋር መጥቼ ነው የቪዲዮ የቀረጽኩት እና የተለያዩ ከለሮች ልብስ ቀርጫለሁ። ፒንክ አለ፣ ጂንስ ዛሬ ለበስኩት አለ፣ ሌላም ከለሮች አሉና የወደዳችሁትን አይታችሁ ሰብስክራይብ፣ ላይክ፣ ሼር በዩቲዩብ ቻናሌ ላይ ኮሜንት እንድትሰጡኝ በአክብሮት ጠይቃለሁ። እና ደግሞ ብዙ ነገር